ያንቺ ቃ ብቻዬን ጠላ እየሸጥኩ ያሳደግኳቸውን ሁለት ልጆችን ይመልስልኛል ወይ ነበር ያለችኝ የፕሬዚዳንት ሳህል ወርቅ ዘውዴ በትላንትና ሁለት በአድዋ ከተማ የአድዋ በዓልን ለማክበር በተገኙበት ወቅት ያደረጉት አሳዛኝ ንግግር ታዳሚያኑን በንባያራጨው ይኸው የፕሬዝደንቷ ንግግር ምን ይመስላል የመቀለ ትክፋ ቤተሰብ አባል ካዘጋጀው ዘገባ ላይ እንደሚከተለው ጉዳዩን እናቀርብላችኋለን ፕሬዚዳንት ሳህል ወርቅ ዘውዴ ትላንትና በታሪካዊቷ አድዋ ከተማ በነበረው የአድዋ ድል በዓል ላይ እምባ እየተናነቃቸው ይህን ንግግር አድርገው ነበር በእርግጥ የሰሜን ኢትዮጵያው ጦርነት ብዙ ነገሮችን አግድሎብናል። አሁንም ከጦርነት አዙሪት ያልተላቀቀችው ሀገራችን ደግሞ አሁን ያለንበት አሳዛኝ ሁኔታ ከምባን በላይ የእምባ ያስዘማል የእምባ ጎርፍ ያዘንባል ታዲያ ፕሬዝዳንቷ ትላንትና በታሪካዊቷ አድዋ ከተማ እምባየተናነቃቸው ያደረጉት ንግግር ምን ነበርም እሳቸው በእምባ ንግግር ሲያደርጉ ታዳሚው በእምባ እርሶና በከፍተኛ ሀዘን ስሜት የሚያደርጉትን ንግግር ሲመለከት የታዳሚው ሀዘን ወደ ተመልካቹና ወደ ቴሌቪዥን መስኮቱ ይጋባ ነበር በስፍራው የነበረው የቲክፋ ቤተሰብ አባል እንደገለጸው ከሆነ ፕሬዚዳንት ወርቅ ዘውዴ በስፍራው በስፍራው ያደረጉት ንግግር ብዙዎችን ያስነባውና ያስለቀሱበት ንግግር ምን ይመስላል ፕሬዚዳንቱ አንዴ ሲሉ ይጀምራሉ ዛሬ ወደ ትግራይ ስመለስ በህሊና የሚመጡብኝ ብዙ ትዝታዎች አሉ ይላሉ ፊታቸው እንባ እንደቋጠረ አይናቸው እንዳቀረረ እንባ እንደያዘ ይቅርታ አድርጉልኝና አጋጣሚውን ተጠቅሜ ማንሳት ፈልጋለሁ አሉ በትምህርት ቤት ውስጥ ተጠልለው ከነበሩ ወገኖች መካከል አንዷን ፈንጠር ብዬ የተቀመጠችውን ሴት ጠጋ ብዬ ለማነጋገር ሞክሬ ነበር ይላሉ ፕሬዚዳንቷ በአድዋ ከተማ ባደረጉት ንግግር በተፈናቃዮች ካምፕ ጉብኝት ልብን የሚሰብር ነበር አሉ ከቤት ንብረታቸው ወጥተው ክብራቸውን አተው ቁጭ ብለው ጉብኝት እኛ ደግሞ መጣለናያቸው አሉ ታዲያ በጉብኝቱ መሃል የገጠማቸውን አሳዛኝ ነገር ሲናገሩ ፕሬዚዳንቷ በርካታ ታዳሚዎቹም በሳቸው ስሜት እኩል ነበረም የሚያደምጡት ታዲያችን ሴት ጠጋብዬ ሳነጋግራት በጥሩ አልመለሰችልኝም አሉ ፕሬዚዳንቷ በተሰበረና ባዘነ ልብ ጥቂት ያመጣሁት ንቃ እንድታከፋፍለልኝ ነበረም ለጠይቃት የነበረው ያንቺን ቃ አልፈልግም አለችኝ በሆስፒታልና በመጠለያ ጣቢያቸው ሄጀ ያዩኋቸው ሴቶች በእጅጉ አስብላቸዋለሁ አስባቸዋለሁም ብለዋል ፕሬዚዳንቷ ብትሰበርና በእናታዊ ስሜት የፕሬዚዳንትነት ሳይሆን የእናትነት መንፈስ በተጫጫ ነው ድንቅ ሴትነት እች ሴትዮ ለምንድ ነው የምትመልስልኝ አልኩኝ የሰጠኋቸውን ዕቃ ያንቺ ዕቃ ብቻ ጠላ እየሸጥኩ ያሳደግኳቸው ሁለት ወንድ ልጆቼን ይመልስልኛል ነበር ያለችኝ መልስ የለኝም አይመልስም ብቻ ነበር ያልኳት ጦርነቱ ተዛምቶ በአፋርና በአማራ በተለያዩ ክልሎች ሰመራ ሆስፒታል ህክምና ላይ የነበሩ የተማረኩ የህወሀት ታጋይ ሴቶችን አግንቻለው ሳናገራቸው ያሉኝ ከልብ አይጠፋም ቦታቸው እዛ አልነበረም ትምህርት ቤት ነው እንዲህ ነበር ያሉኝ እነሱም እኛ መመለስ ምንፈልገው ወደ ትምህርት ቤት ነው ይህንን ወግቼ ያን አሸንፌ የሚል ዓላማ አልነበረራቸውም በክፍላቸው ግድግዳ ላይ የጻፉት የለጠፉት የአፋር ሕዝብ እንዴት ደግ እንደሆነ ነው ኢትዮጵያዊ ለኢትዮጵያዊ እንዴት እንደሚረዳዳ ነው ሌሎችም አሉ ብዙር ጉዞ ነው ሦስት ልጅ ወልደው ሲንከራተቱ የነበሩ ለማንኛውም ብዙ መንከራተት ነበረ ዛሬ እዚህ ቆሜ የትግራይ እናቶች ያሳለፉትን ሰቆቃም በእውነት እረዳለሁ ለማለት ነው ይህን ሁሉ የምናገረው እግዚአብሔር ብርታቱን ይስጦ ዞሮ ዞሮ የማንኛውም ግጭት መጨረሻ ጠረጴዛ ዙሪያ ተቀምጦ የሰላም ስምምነት መፈረሙ አይቀርምና ይህ ሳይሆን ተጨራርሰን ተጨካክነን ዘርና ሃይማኖት መለያ ያደርገን ሃይማኖቶችን ከፋፍለን ሳይሆን በቅድሚያ መከላከል እንዳለብን መገንዘብ አለብን የአድዋ ባለቤቶች እንዳልሆነን ገጽታችንን አጉድፈን አበላሽተናል ሲሉ የቲክፋ ኢትዮጵያ የመቀለ ቤተሰብ የዘገበው ዘገባ ላይ አመልክተዋል ታዲያ ግን ፕሬዚዳንቷ ይህንን ንግግር ሲያደርጉ እስከ ትግራይ ፖለቲከኞች ህዝብ አላልኩ ትግራይ ፖለቲከኞችን ሰይጣናዊ ተግባር ላሳያችሁ ሲል የተዋህዶ ገጽ ደግሞ ይህንን ትዝብ ታተርፏል። የትግራይ ፖለቲከኞችን እንጂ የትግራይ ህዝብ ሰይጣን አላልኩም ይላል የትግራይ ህዝብ ተርቦ ዛሬም በከተማችን በመዲናችን በተለያዩ አካባቢዎች ችግሩን ከወገኑ ጋር ለመካፈል በመንከራተት ላይ ያለ ህዝብ ነው ነገር ግን ፖለቲከኞችና የፖለቲካ ሰዎች በሚጫወቱት ቁማር የትግራይም ሆነ የኢትዮጵያ ህዝብ መንገላታትና መከራ ደርሶበታል በተለይ ሳህለ ወርቅ ዘውዴ ያወራችሁ ስለ ሰሜኑ ጦርነት ነበረ በሁለቱም ወገን ጥፋት እንደነበርና በዚህ ምክንያት ብዙ ድመቶች እንደደረሱ የደረሰው ውድመት ደግሞ ምን እንደነበረ በሚገባ የተናገርሽ ነበረ የሚገርመው በመጨረሻ ላይ ብዙዎች እርስ በርስ እንዳንስማማ ሃይማኖት እየከፋፈሉ ስትል ስርጭቱን አቋርጠው ዘፈን ተኩበት ምክንያቱም አጠገቧ ቆብ የለበሱ ሰረቀ የተባሉ ሰይጣን ነበሩም። በእርግጥ ሃይማኖቶችን መከፋፈልና በእምነቶች መሃል ምግባት ተገቢ አይደለም እንግዲህ ፕሬዚዳንቷ መናገር ያለባቸውን ነገር በጠቃላይ በሚገባ ተናግረዋል የትግራይ ህዝብ መጎዳቱን ጉዳቱንም ደሞ በቀጣይ በእርቅና በሰላም መካስ እንደሚገባ የትግራይ ህዝብ ከማንም ህዝብ በላይ በስልጣን ሲቆይም ሆነ ከስልጣን በኋላ እንደ ማንኛውም ኢትዮጵያዊ ከወገኑ ጋር ተከባብሮና ተዋዶ የሚኖር ህዝብ ነው በተለያየ የስልጣን ጊዜያት የትግራይ ህዝብ ከሌላው ህዝብ በተለየ መልኩ ተጠቃሚም ሆነ ከሌላው ህዝብ በተለየ መልኩ ያገኘው ነገር የለም ዛሬም ከ27 ዓመት በኋላ ዳግም ለመንከራተትና ለእንግልት በቅቷል ታዲያ ይህንን ጎዳይ ማለት ነው ፈጥሯል ህዝብ ለህዝብ ክፍተት መፈጠር ባይችልም ነገር ግን በትግራይ ህዝብና በፖለቲከኞች በሊቃን መካከል ያሉትን ችግሮች ወደ ሃይማኖት መጥተው ችግሮቹ እየከፉ እንደነበረ ብዙዎች አስታውሳሉ ፕሬዚዳንቷ ወደ ትግራይ ክልል ሄደው እንደዚህ ያሉ ነገሮችን ማየታቸውና በተለይ እንደ ህዝብ ያሉትን ችግሮች ለመፍታት መሞከሩ መልካም ቢሆንም እነዚህ ጉዳዮች ግን በሂደት ምን አይነት እልባት ያገኛሉ የሚለው ነገር ተጠባቂ ነው እነህ በአንድ ሀገር የሚኖሩ ሁለት አንድ ህዝቦች ምናልባት እንደ ሁለት ታይተው ተለያይተው ይኖራሉ ነገር ግን ይህ ጉዳይ እንደ ሀገር ዋጋ አስከፍሎናል በቀጣይም ዋጋ ሊያስከፍለን እንደሚችል ብዙዎቻችን እንገምታለን የኢፌድሪ ፕሬዝዳንት ሳለወርቅ ዘውዴ የመከላከያ ሚኒስትር ዶክተር አብርሃም ብላ የትግራይ ክልል ጊዜ አስተዳደር ምክትል ፕሬዚዳንት ሌትናል ጀነራል ታደሰ ወረድ ና ሌትናል ጀነራል ጻድቃን ገብረ ትንሳይ እንዲሁም የህወሀት ሊቀመንበር ዶክተር ደብረጽሆን ገብረ ሚካኤል በተገኙበት 128ኛው የአድዋ በዓል ሲከበር የኢፌድሪ ፕሬዚዳንት ወርቅ ዘውዲያ ያደረጉት ንግግር ነበር ያስደመጥናችሁ በአሉ ላይ የተለያዩ የትግራይ አካባቢ ነዋሪዎች ጥሩ የተደረገላቸው እንግዶች የአድዋና የአካባቢ ነዋሪዎች መገኘታቸውን የተሰማው